سلام تنهست لين يتكبرات شو تملك هاتو تشاتن كاري تلفزيون ساتون زينات جيسن كربنال كزينو تشغار واندومار دنياني عبرات شون قويوم يه هارمي انورسطي كارات شاند متو بلاي تماريو چن بزاريو لتاس مرقم هارمي انورسطي بمجمريا دكري سوست شارام متو سلاسا بدر مرقا سوست متو سماني مست با پي اچ دي هاياند انديوم بات انا سپیشاليتي مراقب راسرام مست تماريو چن نو ياس مرقم انورسطيو يه زاريو چون چمرو بسلسام مزورو چاند متو اسر شي تماريو چن اس مرقوال انورسطيو بما برسبا قفن كسكاسيو كسلساو لتشي بلاي يه برتسب كفلو چن تدراش سيادرگ كسوست متو بلاي يه مرمرسرا ችን ባለማቀፍ መጽሔቶች ላይ አሳትሟል በተጨማሪም ዩኒቨርሲቲው የተሻሻሉ ዝርያዎችን አውጥቶ ለተጠቃሚዎች በማድረስ ላይ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል ኢብራሂም ተናግሯል ተመራቂዎች ስራ ከመፍጠርና የግል ኑሯቸውን ከመኖር ባሻገር ለወጡበት ማብረሰብና ለሀገራቸው ትርጉም ያለው ተግባር እንዲፈጽሙ ማሳስቧል በመረቃ ስነ ስርዓቱ ላይ የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌ ለተመራቂዎቹ የሥራ መመሪያ ሰጥቷል በአሁን ወቅት በክልሉ በሚታየው ሰላምና ጸጥታ ወደ ተረጋጋ የሥራ እንቅስቃሴ ውስጥ መግባት እንዳስቻላቸው የንግዱ ማህበረሰብ አባላት ተናገሩ። ሰላምና መረጋጋቱ ተጠናክሮ መቀጠል እንዳለበትም ነው አስተያየት ሰጪዎቹ የጠየቁት ሄኖክ ግርማ ተጨማሪ ያለው። ከሐረሪ ብዙዋን መገናኛ ኤጀንሲ ጋር ቆይታ ያደረጉት ባህረር ከተማ ንግድ ሥራ ላይ የተሰማሩ የከተማዋ ነዋሪዎች እንዳሉት ባሳለፍነው አመታት ከነበረው አለመረጋጋት ጋር ተያይዞ ይፈጠርባቸው በነበረው ስጋት ምክንያት በተደጋጋሚ ጊዜያት የንግድ ሥራቸውን አቁመው ለኢኮኖሚያዊ ችግሮች ሲዳረጉ እንደቆዩ አስታውሰዋል። እንኳንስ ሥራ ለመስራት ይቅርና በሰላም ወጥቶ በሰላም ለመግባት ከፍተኛ ስጋት ውስጥ እንደነበሩም ነው የገለጹት። 2012 ላይ ሳልጠቅስልህ ማላልፈው ነገር በተለያየ ቦታዎች ወይም እንዲ ቦታ ላይ ወደ አራተኛ ወይም ወደ ደከራ አካባቢ የሆነ ነገር አለ በቃ ዝም ብለው ውይም ብር ማለትም ካለ ሱቅ የመዝጋት ሁኔታዎች ከስጋት አንጻር ማለትም በቃ ዘግተን ወደ ቤት የመሄድ ስንሄድ ራስ በቃ ምንም እንትን ሳንል ሳናቋማ ምን ሄድበት ሁኔታዎች ነበሩ ኢኮኖሚካልም በጣም ተወርዳለ ምንም እንቅስቃሴዎች የተገቱበት ሰዓት ነበር መውጣት መግባቱን በራሱ በጣም በፍራቻ ነበር ምትወጣው ምገባው ቤተኛው ሰዓት ላይ ምን ደርስ ለምደርስ በስለማታቅ ፍራቻዎች ነበሩ ያው ኢኮኖሚካም በጣም በዛም ይወርዳል የሥራ ደሞ እንቅስቃሴዎች ደሞ በጣም ደካማ ይሆናሉ በዛን ሰዓት ላይ በጣም ጉዳት ነበር ከዚህ ቀደም ያለውና አሁን ያለው አይገናኝም አሁን ብዙ ያየነው ነገር አለ ስጋትም ነበር በህዝባችን ላይ ምናየው ሰው ሲወጣም ሲገባ ደስተኛ አልነበረም በፊት ልጆቻችንም ይወጡበት ሰዓትም በጣም አስኪ ነበር ተኝቶ ማደር ራሱ በጣም እንሰጋበት ጊዜ ነበርና ባለፈው አመት ስንተንቀሳቀስ በጣም በስጋትና ደስተኛ ሳትሆን ወጥተ በሰላም መገባለው የሚልበትን ነገር በስጋት ነበር ባለፈው አመት እኔ ስካሁን እኔ በጣም ልነግራል ይችላል መስራቱን ላስኪ ያስጠላ ነው በክልሉ የሚገኙ የጸጥታ መዋቅሮች ከህብረተሰቡ ጋር ተቀናይተው ባካሄዱት ስኬታማ ሰላምና ጸጥታን የማስከበር ሥራ አሁን ላይ ወደ ተረጋጋ የሥራ እንቅስቃሴ ውስጥ መግባታቸውን የሚናገሩት ነጋዴዎቹ የመጣው አንጻራዊ ለውጥ ያላንዳች ስጋት በሰላም እንድንኖር አስችሎናልም ብለዋል የከተማው ሁለንተናዊ እንቅስቃሴም ወደ ነበረበት ስለመመለሱ መታዘባቸውን ነው የገለጹት። በአሁኑ ወቅት በክልሉ የሚታየው የገበላይነትና ሰላምና መረጋጋት በቀጣይነት ተጠናክሮ መቀጠል እንዳለበትም ነው የንግዱ ማህበረሰብ አባላት የተናገሩት። ህብረተሰቡን በየደረጃው በመዋጋት ልዩነቶችን በሰላማዊ መንገድ መፍታት መቻሉ አሁን ላይ በክልሉ ለተፈጠረው አንጻራዊ ሰላምና መረጋጋት ትልቅ አበርክቶ እንደነበረው የገለጹት የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስ ሪዩያ በሰላም እሴት ግንባታ ላይ ወደ ህብረተሰቡ በመውረድ የተከናወነው ተግባር አመርቂ ውጤት እንዳመጣም ተናግሯል። የሰላም እሴት ግንባታው መገንባት አለብን ኢትዮጵያዊ እሴት ላይ መመለስ አለብን ብለን ቢሮ እቅዱን አውጥቶ ወደ ታች ወረደበት ሁኔታ አለ። አንደኛ ራሱ መደራጀት ነው የተደራጀ ኃይል ስራውን በአግባብ ሊሰራ ይችላል። ከዛ ወደ ህብረተሰብ ስንወጣም በርካታ ስራዎች ነው ተሰራው ዘንድሮ ሲታይ ኤክሌበር ነው ኤክሌምነት ተከታይ ነው ማይባልበት ደረጃ ላይ ደርሰናል ማለት ነው። ይሄ ዋናው ስራው የሰላም እሴት ግንባታው ነው ይሄን ያመጣ።
ከዚህ በተጨማሪም ከብሔር ከሃይማኖትና ከፖለቲካ የጸዳ ገለልተኛ አማካሪ ቡድን በየወረዳውና በየቀበሌው በማደራጀት የተጣሉትን በማስታረቅና አንድነትን በማጎልበት ህብረተሰቡ የራሱን ችግር በራሱ እንዲፈታ የተሰራው ስራም ትልቅ አበርክቶ እንዳለውም ነው የቢሮ ኃላፊው የጠቆሙት። የማህበረሰብ አቀፍ የደህንነት ጥበቃ ስራ ፓትሮሊንግ የሚሰሩ ነዋሪዎችን በየወረዳው በማደራጀት ህብረተሰቡ የራሱን ሰላም በራሱ እንዲጠብቅ እየተደረገ መሆኑን የተናገሩት አቶ ናስር ይህ ተግባር ጨለማን ተገን በማድረግ የሚፈጸሙትን የወንጀል ድርጊቶችን ለመቅረፍ ያስቻለ መሆኑን ገልጿል። በክልሉ ሰላምና ጸጥታ የሰፈነበት ሁለንተናዊ እንቅስቃሴ በአንጻራዊነት መልኩ ለመታየቱ ከህብረተሰቡ በኩል የተደራጀው የሰላም ቤተሰብ ሚና ከፍተኛ መሆኑን የጠቀሱት ኃላፊው የነበሩትን የጸጥታ ችግሮችን ከመቅረፍ አንጻርም በተለይም የአገር ሽማግሌዎች፣ የሃይማኖት አባቶችና የአባገዳዎች አስተዋጽኦ የአንበሳውን ድርሻ እንደሚይዝ ነው የተናገሩት። በአሁኑ ጊዜ በክልሉ ለተፈጠረው የህግ የበላይነት መከበርና ለሰላምና መረጋጋት ከፍተኛ ሚና እየተጫወቱ ለሚገኙ የጸጥታ መዋቅሮች በክልሉ በንግድ ስራ ላይ የተሰማሩ ግለሰቦች የላቀ ምስጋናቸውን አቀርበዋል። በክልሉ በሰላምና ጸጥታ በኩል የተገኙ ውጤቶችን ወደማይቀለበስበት ደረጃ ለማድረስ የጸጥታ መዋቅሮች ከህብረተሰቡ ጋር በቅንጅት እየሰሩ መሆናቸውን የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስር ዩ ያስታውቃሉ። ህብረተሰቡ በግብይት ወቅት ደረሰኝ መቀበልን ባህል በማድረግ ለገቢና ለሀገር ኢኮኖሚ እድገት አስተዋጽኦ ሊያበረክት እንደሚገባ የሐረሪ ክልል ገቢዎች ቢሮ አስታወቀ። የገቢ አቅምን ለማሳደግ በአሰራር ማሻሻያ የታገዘ ጥረት እያደረገ መሆኑንም ቢሮው ገልጿል። የሁዳ ረመዳንን ዘገባ ሌንሽ መልስ ታቀርባለች። ህብረተሰቡ በገበያት ወቅት ደረሰኝ መቀበልን ባህል በማድረግና ህጋዊ የንግድ ስርዓትን ብቻ በመደገፍ ለገቢና ለሀገር ኢኮኖሚ እድገት አስተዋጽኦ ማድረግ እንደሚገባው የሐረሪ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ካሊድ አብዲ ተናግረዋል። አቶ ካሊድ ከሐረሪ ብዙሃን መገናኛ ኤጀንሲ ጋር በነበራቸው ቆይታ ገቢ ለአንድ ሀገር ኢኮኖሚ እድገት ትልቅ አስተዋጽኦ ያለው መሆኑን ተናግረው ህጋዊ የንግድ ስርዓትን መከተልና ደረሰኝን መጠቀም ለገቢ መጨመር አስተዋጽኦ እንዳለው አስገንዝበዋል። ይህም የዜጎች ተቃሚነትን ለማረጋጋት ለሚካሄዱ የልማት ስራዎች ትልቅ አቅም የሚሰጥ መሆኑንም ጠቁመዋል። ግብይት ሲፈጸም ከገዢውም ከሻጩም በኩል የግብር ህግን ወይም ደግሞ ደረሰኝ አለመቁረጥ ሁኔታዎች በጣም በሰፊው ይታያሉ። ከዚህ ጋር በተያያዘ ክልሉ የሚያመነጨውን የገቢ አቅም በአግባቡ እንዳይሰበሰብ የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። እዚህ ግብር ከፋዮቻችን በተቻለ መጠን ህጋዊ ግብር ከፋይ እንዲሆኑ ሲገዙም በደረሰኝ ሲሸጡም በደረሰኝ ተጠቃሚውም ደግሞ ማንኛውንም አገልግሎት ሲያገኝ ግዥም ሲፈጽም ደረሰኝ መጠየቅ እንዳለበት፣ ደረሰኝ ካልጠየቀ ለመንግስት የሚገባው ገቢ በአቋራጭ ሌላው ይጠቀማል ማለት ነው። ስለዚህ ለመንግስት የሚውል የሚገባ ገቢ ሄዶ ሄዶ ለልማት የሚውለው ገንዘብ በሌላ በኩል እየባከነ ህዝብ ማግኘት ያለበትን ጥቅም ሳያገኝ ይቀራል ማለት ነው። ተቋሙ በቢሮ ደረጃ ከተቋቋመ ብዙ አለመቆዩትን ያስታወቁት አቶ ካሊድ አገልግሎት አስተጣጥን ለማቀላጠፍ የሚረዱ ውስጣዊ የሆኑ ማሻሻያዎችን መጀመራቸውን ገልጸው በዚህም የግብር አሰባሰብ ሂደት ፈጣን ዘመናዊና ምቹ ለማድረግ እየተሰራ እንዳለ አመልክተዋል። ከግብር ጋር በተያያዘ ከቢሮው ጥረት በተጨማሪ ነጋዴው ማህበረሰብም ግብርን በወቅቱ በመክፈል አስተዋጽኦ ማድረግ እንዳለበት ነው የገለጹት። አሻራ በማንሳት መለያ ከመስጠት አኳያ ክፍተት መኖሩን ያነሱት ምክትል ኃላፊው ይህም ከፌደራል ጀምሮ የሚነሳ ከመሰግበሪያ ስራ ሲስተም ጋር የሚያያዝ መሆኑን ገልጸዋል። ስለዚህ ይሄ ሲስተም የሚባለው ደግሞ በአገር አቀፍ ደረጃ ኔትወርክ የሆነ ሲስተም ነው። ኔትወርኩን እዚህ ሙሉ በሙሉ ኮንትሮል የምናደርገው አይደለም። ስለዚህ በአገር አቀፍ ደረጃ በፌደራል ደረጃ ሲስተሙ አንዳንድ ጊዜ ችግር ሲፈጠር ሲስተሙ ስታክ የሚቆምበት ሁኔታ ሲፈጠር የጣት አሻራ ማውጣት አዳዲስ ግብር ከፋዮች ንግድ ፍቃድ ለማውጣት የመጀመሪያ ስቴፑ ቲን ነምበር ማውጣት ነው። ይህንን ለማውጣት በሚመጡበት ጊዜ የሲስተሙ ሲቋረጥ የሚመላለሱበት ሁኔታ ይፈጠራል ማለት ነው። ስለዚህ ይህንን በተቻለ አቅም ከፌዴራል ጋር ግንኙነት በመፍጠር ቶሎ የሚፈታበት ሁኔታ እንሰራለን። የገቢ ጉዳይ ለልማት ስራዎችና እድገት የጀርባ አጥንት በመሆኑም ሁሉም ዜጋ ህጋዊ የግብይት ስርዓትን የሚደግፉና ገቢን የሚጨምሩ አሰራሮችን በመከተል ተአማኒ አስተዋጽኦ ማበርከት እንዳለበት አቶ ካሊድ መልእክታቸውን አስተላልፈዋል።
ለአድዋ ድል ምሉእነት የፈረሰኞች ሚና የጎላ እንደነበር የታሪክ ምሁሩ ዶክተር ተማም ሐጂ አደም ተናገሩ። ፋሺስት ጣሊያንም ለሽንፈት ያነኛ ምክንያት የፈረሰኞች ብርታት ነው ሲል ባፉ እንደመሰከረ የታሪክ ድርሳናት ይናገራሉ። ሄኖክ ዘነበ ተጨማሪ ያለው የሀገር ዳር ድንበርን አልፎ የመጣውና ዘመናዊ የጦር መሳሪያ የታጠቀው ነው ፋሺስት ጣሊያንን ድባቅ ለመምታት የኢትዮጵያን ህብረ ብሔራዊ አንድነት የማይተካ ሚና እንደነበረው የታሪክ ድርሳናት በብዙ ያትታሉ። በዚህ መሃል ታዲያ በመድፎችና በታንኮች ታጅቦ የሚዋጋውን የጣሊያን ጦር የገጠመው የሀገራችን ፈረሰኛ ጦር አይተካ ሚና እንደተጫወተም ይነገራል። ይህንን ታሪክ ራስዎ ፋሺስት ውርደቱን በተከናነበበት ማግስት የኢትዮጵያ ፈረሰኞች ጦር በተለይም ደግሞ የኦሮሞ ፈረሰኞች መፈናፈኛ አሳጥተውት እንደነበረ በአንደበቱ መስክሯል። በጦርነቱ ወደ 100,000 የሚጠጋ ወታደር ተሰልፏል የሚሉት በሐረማ ዩኒቨርሲቲ የታሪክ ምሁሩ ዶክተር ተማም ሐጂ አደም በዚህ ጦርነት ውስጥም ለጣሊያን መንኮታኮት የፈረሰኞቹ አስተዋጽኦ ከፍ ያለ እንደነበረ የታሪክ ድርሳናትን አጣቅሰው ያስረዳሉ። ምልልክ የራሱ ጦር ወደ 30,000 ያለው ወደ 3,000 ፈረሰኞች ነው ያለው 30,000 ደግሞ እግረኛ ነው። ጣይቱም የሱ ምስት ትግ ጣይቱም ራስዋ የሆነ ወደ 600 የሚሆን ፈረሰኞች ነበራት። ራስዋም የሆነ ከእጁ የመጡ ወታደሮች ነበራት ወደ 3000 የሚጠጋ። ራስ ሚካኤል የወሎ ማርያም ወደ 6000 የሚሆን ፈረሰኞች ነበሩት። ከወለጋም የመጡ ፈረሰኞች ነበሩ። እነዚዎቹ አንድ ላይ ወደ 9000 አካባቢ ፈረሰኞች ነበሩ። እነዚህ ከፍተኛ ሚና ነው ተጫወቱት። ፋሺስት ጣሊያን ከተቤቱ የተነሳ ስለ ኢትዮጵያን ጠንካሬና ሀገር ወዳድነት የነበረው ግንዛቤ በጣም ዝቅተኛ እንደነበር የሚናገሩት ዶክተር ተማም ሐጂ አደም በተለይም ደግሞ የውስጥ ፖለቲካዊ ስንጥቃቶች የሰፉበትና የተለያዩ ተፈጥሯዊ ችግሮች የጎሉበት ዘመን ከመሆኑ ጋር ተያይዞ ኢትዮጵያን በአንድ ተሰልፈው አይዋጉም ከሚል የተሳሳተ ግምት መስጠታቸው ለሽንፈት እንደዳረጋቸው ጠቁመው በጦርነቱ በትራንስፖርት ከማገልገል አንስቶ እስከ ጦር ግንባር ሄዶ በመዋጋት የፈረሶችና የፈረሰኞች አበርክቶ የጎላ እንደነበረም ይናገራሉ። ጣሊያኖች እንዱም ያስቸገሩን የኦሮሞ ፈረሰኞች ነበር ብሎ ነው ጻፉት። እነሱ አልጠበቁም፣ በሁሉም ሁኔታ ኢትዮጵያውያን እንደዛ አልጠበቁም። ፈረሱን ራሱ ከራሳቸው ፈረስ ጋር ሲያነጻጽሩ ነበር የኢትዮጵያ ፈረስ ደካማ ነው፣ የኛ የፈረስ ዘር ትልቅ ነው፣ ስለዚህ ይሄንን ተራራ ምናምን ወጥቶ ምናምን ማድረግ አይችልም ብል ነበራቸው። የተሳሳተ ኢንፎርሜሽን ነው በሁሉም ነገር የነበራቸው። ይህም ፈረስን ራሱ ንቁ ነበር። ይሄ ምን ያደርጋል ምን ይችላል፣ እኛ ትልቅ መሳሪያ እንመታቸዋለን፣ ፈረሶቹ ራሱ ደካማ ናቸው የሚል አመለካከት ነበራቸው። ሆኖም ግን እንዳሰቡት አይደለም። በጦርነቱ ያናብስቶቹን ክንድ መቋቋም የተሳነው የፋሽስት ጦር የያዛቸውን ዘመናዊ ጦር መሳሪያዎችን ይዞ ስልታዊ ማፈግፈግ እንዲያደርግ ትእዛዝ ቢሰጠውም ኢትዮጵያን ጀግኖች ግን መፈናፈኛ በማሳጠት ለወሬ ነጋሪ ሳይቀሩ ከነ ጦር መሳሪያው ድባቅ መተውታል። በዚህ ሁነት ውስጥ ታዲያ የፈረሰኛው ጦር የፈጸመው ጀብዱ ይሄ ነው ተብሎ የሚለካል ነበር። ስለ የጦርነቱ ማለቂያ አካባቢ ጣሊያኖች ሲሸነፉ በዘዴና በታክቲክ እንሸሻለን ብሎ በጨረሻ ላይ ውሳኔ ባራቴሪ ሲያስተላልፍም ያ ውሳኔ ስራ ላይ እንዳይውል ያደረገው ፈረሰኞቹ ናቸው። እነሱ በግልጽ የኦሮሞ ፈረሰኞች ነው ያሉት፣ መጻፋቸውም ጽፏል። ፈረሰኞቹ እኛ ባልጠበቅንበት ሁኔታ እየደረሱብን መድፍ ይወስዱብናል አለ። ትላልቅ መድፍ ያኔ ጣሊያኖች ወደ 56 መድፍ ነበራቸው። ሁሉም መድፍ ተወሰደባቸው። ጣሊያኖች ውርደታቸው እኮ ትልቅ ውርደት ነበር። ሁሉ ሊመድፍ ነው ያጡት፣ 56 መድፍ ትቶ ነው የሉት። ይሄ መሳሪያ የተቀሞ በብዛት በፈረሰኞቹ ነው። መጨረሻ ላይ የመሸሹ ውሳኔ ታክቲካዊ ወደኋላ የማፈግፈግ ውሳኔ በተላለፈበት ጊዜ ያ እንዳይሳካ ያደረጉት ፈረሰኞቹ ናቸው። በተለይ የወሎዎች ፈረሰኞች፣ የራስ ሚካኤል ፈረሰኞች ብዙ ስለነበሩ ሚናቸው ከፍተኛ ነበር። የምኒልክም ነበር፣ የእቴጌ ጣይቱም ነበር፣ የወለጋም ፈረሰኞች ነበሩ። ከፍተኛ ጉዳት ያደረሱበት መጨረሻ ላይ እነሱ ናቸው። ጦርነትም ሲጀመርም የፈረሰኞቹ ሚና ትልቅ ነበር። አድዋ የጥቁር ህዝቦች የነጻነት ቀንዲል ለኳሽ፣ የኢትዮጵያን የአንድነት ማሰሪያ ማገር፣ የነጻ ህዝቦች ሀገር ካስማ አድዋ
Ethiopia hagere Africa makenat yene fanat arma yelu alawi ye adwa dele tewled ketababere yemibegrew menim aynet midray highland alelle masaye yone kistat mohunun ye harriz bekelalay mengist ye mengist communication gudday tsifat bet astawekem ያሪ ህዝብ ከለላይ መንግስት የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት ሳምንታዊ ያቋም መግለጫ ወልኮልናል ይርነቃቸው ጌታቸው አይቀርባል የአድዋ ድል በ1888 ዓመተ ምህረት ሁሉም የኢትዮጵያ ብሔር ብሔረሰቦች በአጼ ምኒልክ የተደረገላቸውን የጦርነት ክተት አዋጅ መሰረት በማድረግ ጋራ ጠላትን ለመመከትና ለመደምሰስ ባደረጉት ተጋድሎ የተገኘ የጋራ ድል ነው። ይህ ድል ለውጣቱና ሀገርን ተረካቢ ለሆነው ትውልድ የይቻላልና የድል አድራጊነትን መንፈስ ያጎናጸፈ የህዝብ ድል ነው። በወቅቱ ሁሉም የአፍሪካ ሀገራት በቅኝ ግዛት ስር የነበሩትና ከአፍሪካ ውጭ የነበሩት ጥቁር ህዝቦችን ቆዳ ቀለማቸው ምክንያት በነጮች በድሎና እንደ ሁለተኛ ዜጋ የሚቆጠሩበት ወቅት በመሆኑ አባቶቻችን በጋራ ያስመዘገቡት ድል የኢትዮጵያን ብቻ ሳይሆን የመላው የጥቁር ህዝብ ድል እንዲሆን አድርጎት ነበር። በዚህም ለሌሎች የአፍሪካ ሀገራትና ጥቁር ህዝቦች ተስፋና አይበገሬነት ስሜት ጭሯል። መላው የጥቁር ህዝብ ከቅኝ ገዢዎቹ ቀንበር ለመላቀቅ ላደረጉት ጥረትም ከፍተኛ አቅም ፈጥሯል። በዚህ ምክንያት በርካታ የአፍሪካ ሀገራት ከነጻነት በኋላ የሀገራችንን ባንዲራ መሰረት በማድረግ የራሳቸውን ባንዲራ አውለብልበዋል። ሀምስተኛው ያድዋ ድል በዓል በክልላችን በተለያዩ ዝግጅቶች ተከብሯል። ከዚህ በፊት ያድዋ ድል የሚገባውን ዕውቅና ያልተሰጠው በመሆኑ ሳይከበር ብዙ ጊዜያትን አልፏል። ሆኖም አሁን ላይ እንደ ሀገርና እንደ ክልል ለድሉ ዕውቅና ለመስጠት የሚበረታታ ቢሆንም ከድሉ ስፋትና ግዝፈት አንጻር ይበልጥ ሊሰራበት ይገባል። ስለሆነም ድሉን አስመልክቶ ወጣቶችን ለማነሳሳትና የለውጥ ሐዋርያ ለማድረግ ተጨማሪ እንቅስቃሴ መደረግ አለበት። ያድዋ ድል ትውልድ ከተባበረ የሚበግረው ምንም አይነት ምድራዊ ኃይል እንደሌለ ማሳያ የሆነ ክስተት ነው። በመሆኑም የዚህ ዘመን ትውልዶችና ህዝቦች የጋራ ጠላታችን ድህነትን ለመደምሰስ ልዩነታችንን በማቻቻል አለመግባባታችንን በመነጋገር የታላቁ ህዳሴን በማገባደድ ዳግማዊ አድዋን እንፍጠር። የጀኔላ ወረዳ ጤና ጣቢያ የስድስት ወር ስራ አፈጻጸሙን ከተገልጋዩ ማህበረሰብና ከተቋሙ ሰራተኞች ጋር ገምግሟል። በዚህም የናቶች ጤና አገልግሎት ከቅድ አንጻር ዝቅተኛ አፈጻጸም የታየበት መሆኑም ተመላክቷል። ማህበረሰቡ የጤና መድን ተጠቃሚ እንዲሆን ከፍተኛ እንቅስቃሴ ተደረገ ሲሆን በኮሮና ቫይረስ ዙሪያም ካርሜ ዩኒቨርሲቲ ጋር በመተባበር የመማር ማስተማር ስራዎች እንደተሰራም በሪፖርቱ ተጠቅሷል። በዚህም የቤት ለቤት የኮሮና ቫይረስ ምርመራዎች በአንደኛ ዙር 1190 ሰዎች የተመረመሩ ሲሆን በሁለተኛው ዙር ደግሞ 1017 ሰዎች ተመርምሯል ተብሏል። በምርመራ ሂደቱም 117 ሰዎች ቫይረሱ የተገኘባቸው ሲሆን በአጠቃላይ በወረዳው 263 ሰዎች የቫይረሱ ተጠቂ ሆነው ተገኝቷል ነው የተባለው። በዚህ ሂደት 60 ሰዎች ያገገሙ ሲሆን 4 ሰዎች ደግሞ ህይወታቸው አልፏል ተብሏል። 215 ሰዎች ደግሞ በለይቶ ማቆያ ውስጥ እንደሚገኙም በሪፖርቱ ተመላክቷል። በመድረኩም የተለያዩ ሐሳቦችና ጥያቄዎች የተነሱ ሲሆን መላሽ በመስጠት ለጤና ጣቢያ ሰራተኞችና ለሚመለከታቸው አካላት የምስጋና ምስክር ወረቀት በማበረከት ግምገማው መጠናቀቁን ሪፖርተራችን ኤልያስ ማመድ ዘግቧል። የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜና የተመለከታችሁትን ይመስላል። ከዜናዎቹ ጋር ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።